سلام يا توددتو يا برانا لجوج تملكا توتشاشن دمنا لا تو يه كراز بنى بيتنو لزاري انجدن نتيكا بزنو تاكيون دراسي ادم رتانو ادم فكادهن نجزين سلساتن بكرميا باتامر بجامسك جنالو مسك جنالو سلس توف سنورا مثل الفرتيون الكارات شامس مطعمات بلاي يسوف تاريخ سلالا هاجر ጽሁፉን ዲኖን ዲኖ ብሎ ባጭር ቃልና በአጭር ሐሳብ መግለጽ በጣም አስቸጋሪ ነው። ነገር ግን ብዙ ገጽ ያላቸው ጽሁፎችን ስናስብ ብዙ ጊዜ የሃይማኖት ተቋማት ጋር እናገኛቸዋለን። ለምሳሌ የኢትዮጵያ ኦርቶዶክስ ቤተክርስቲያን ብንሄድ እንደ መጽሐፍ ቅዱስ፣ ስንክሳር፣ ወዘተ ወዘተ የሚባሉ መጽሐፎች በጣም ብዙ ገጽ አላቸው። በኢትዮጵያ ልቦለድ ውስጥ ረጅም ገጽ ወይም በጣም ብዙ ገጽ ያላቸው ስነ ጽሁፍ የለም ብንል ድፍረት አይሆንም። አሁን ግን ሊመጣ መንገድ ጀምሯል በአዳም ረታ በኩል ማለት ነው። በጣም ብዙ ገጽ ያላቸው 1500 3000 ገጽ ያላቸው መጽሐፎች አጠናቀህ ወደ ስነ ጽሁፋችን ለመቀላቀል ጥረት ያደረክ እንደሆነ ሰማሁ። እስኪ ስለዚህ ነገር ንገረኝ። አያደክምም ወይ? ከባድስ አይደለም ወይ? ሁለት ነገር የመጀመሪያ እነዚህ ነገሮች ታትሞ ገና አልወጡም። ስለዚህ ድርጊት ስላልሆኑ ከመደሰቱ መቆጠብ ጥሩ ይመስለኛል። ሌላኛው ምንድነው? ከባድም ነው ቀላልም ነው። ከባድም የሆነው ብዙ ስራ አለበት፣ ቀላልም የሆነው ደግሞ ደስ ብሎ ነው የሚሰራው። ያስገደድህ የገፋፋህ ምናምን የለም እና እንጂ ያደርገዋለሁ፣ እደሰትበታለሁ፣ እንደገናም ነው ያደክመኛል፣ ይሆንም እቀበላለሁ። የመጨረሻው ሰሞኑን ለምርቃት የበቀው መረቅን ተንተርሰን ስናወራ መረቅ ላይ መጽሐፎቹን ገልጦ መቼም ለንባብ የቸኮለም ያነበበው አለ፣ እኛ ደግሞ ገና እያየኑ ነው እና የሆኑ ቃላቶች ላይ ተሰምሮባቸው ጠቁረው አየናቸው። ምንድን ናቸው ብለን ለመጠየቅ ተገደደን። ቴክኒክ ነው እና ይሄ ቴክኒኩ ቀደም ሲል ባነሳሁት ነው፣ ስለ እንጀራ ስነ ተረት ወይም ሚቶሎጂ በማጥናት የእንጀራ ቦታ በኢትዮጵያ ታሪክ ውስጥ በኢትዮጵያ የቀኑ ሕይወት ውስጥ እስከዛሬ ድረስ ሰዎች ሲበሉ የነበሩ እና የሆነ ምልክት የሚያስተላልፈው ያለ ስለመሰለኝ የዛን ቅርጽ ድርሰት የመጻፊያ ወይም ስነ ጽሁፍ የመጻፊያ ልዋጭ ሜታፎር ወይም ቅርጹን ከዛ መውሰድ ፈለግኩ። ሜታፎር ማድረግ ፈለግኩ፣ እንደገና ቅርጹን ከዛ መውሰድ ፈለግኩ እና ይህም እነዚህ የምታያቸው ነገሮች ምንድን ቃላቶች መጽሐፉ በሶስት ምዕራፎች ተከፍለዋል። ምዕራፍ አንድ፣ ምዕራፍ ሁለት፣ ምዕራፍ ሶስት። ምዕራፍ ሶስት ላይ ጥቂት ገጾች አሉ። እዛ ገጽ ውስጥ እዛ ምዕራፍ ውስጥ ያሉ ቃላት በሙሉ በመጀመሪያው ሁለቱ ምዕራፎች የተጠቀምንባቸው ናቸው። ጥቂት ቃላት ነው የወሰድኩት እና እነዚህ ጥቂት ቃላት ልክ እንደ መረቅ በገጾች ውስጥ ልክ መረቅ በእንጀራ ውስጥ እንደሚያልፈው ተንጠባጥቆ የወረዱ ናቸው እና ያንን ምዕራፍ ይሰራሉ እና ወጥ ብትወስድ እና ወጥ ቦዲ ለሁለት ይከፈላል፣ መረቅና ሌላ ገል አለው። ያ መረቅ የነጠረ ነው። ከዛ እና ያ ንጥር ነው ሶስተኛው ምዕራፍ። የቱ ቀደመ? ሐሳቡ ቀደመ ቴክኒኩ ወይስ ታሪኩ ቀደመ? ብዙ ጊዜ ስትሰራ የቱ ይቀድማል? ከሐሳቡና ከቴክኒኩ ወይስ አብረው ይወለዳሉ? ይሄ በሚመለከት ኦልሬዲ ሜቶዶሎጂ ስላለ ያጻጻፍ ሜቶዶሎጂ ስላለ ሜቶዶሎጂ ይቀድማል። ከዛ በኋላ ፎርሙን የመስራት ነው። ግን አጭር ታሪክ ስትጽፍ ወይም ሌላ ኖቨል ስትጽፍ ህጽናዊነትን ባልተመለከተ እኔ ህጽናዊነት ነው የምለው ባልተመለከተ ስትጽፍ ግን ዋናው ይዘት የሚሉት ትንሽ ከባድ ነው። ያ ነው የሚቀድመው፣ ጉዳዩ ይቀድማል። ከዛ በኋላ ያን ጉዳይ እንዴት ማቅረብ እንዳለብኝ ቅርጽ እፈልጋለሁ። አንዳንዴ ወይ ቅርጹ የበለጠ ትርጉም የሚያስተላልፍልኝ ከመሰለኝ ይዘቶችን እለውጣለሁ። ስለዚህ በዚህ ይሄም መጽሐፍ በሚመለከት ሜቶዶሎጂ ይቀድማል ወይም ያሰራሩ ኪን
ከዛ በኋላ ቃላቶቹን ሰድረ አንድ ታሪክ ወጣቸው። አዎ አልካሚ ነው ያ ይሄን እዚህ መጽሐፍ ምጥር ሐሳብ ምንድነው ብለህ ባንድ ገጽ ይጽፋል። ባንድ ገጽ ከጻፍክ በኋላ እነዛን ቃላቶች ሰርች ማድረግ አለብኝ የት እንዳሉ እነዛን ማጥቆር አለብኝ እና ትንሽ በፊዚካሊ የሚያደክም ስራ ነው። ስለዚህ ታሪኩ ሁለት መልክ አለው ማለት ነው። አንደኛ የታሪኩ ምጥር ሐሳብ ነው፣ ሁለተኛ ደግሞ ያንን በሚገልጹ የተለቀሙ ቃላት የተሰፋ ነው ማለት ነው። ያ በጣም ደስ ይላል። እንደ ቴክኒክ አንድ አይነት ቴክኒክ ነው። እነዚህን ሙከራዎች ደግሞ ብዙ ጊዜ ታደርጋለ። ወደ ሌላ ሐሳብ ለመልሰ አንድ ፓውሎ ኮሊዮ የሚባል ብራዚላዊ ደራሲ በዘዛሂር የሚል አንድ መጽሐፉ ላይ ባለ ደራሲ ገጸ ባህሪ አማካኝነት አንድ የሚናገረው ቃል አለ። ምን ይላል? እኔ የድርሰት ስራዎችን ለፊልም ወይም ለስክሪን መስጠት አልፈልግም። የተደራሲውን የዳይሬክቲንግ ቦታ ያዘጋጅነት ቦታ እንደገና ደግሞ ምናብ ኢማጂኔሽን የምንለውን መንጠቅ ነው የሚሆነው፣ ውሱንነት ያመጣብኛል የሚል አስተሳሰብ ያንጸባርቃል። አንተ ደግሞ ከዚህ በተቃራኒ ሁለት ስራዎችህ እስካሁን በሚታወቀው ለስክሪን በቅተዋል። አንደኛው ኤልዛቤል ነው፣ ማህሌት ላይ ያለ በቴሌቪዥን በኢትዮጵያ ቴሌቪዥን የቀረበ ነው። ሁለተኛው ደግሞ ቴሜ ቴሎሚ ሽታ የሚለው መጽሐፍ ላይ ራሱ የመጽሐፉ ርዕስ የሆነው ታሪክ በፊልም ቀርቧል። እና ታምናለህ ድርሰቶችን ፊልም ወይም ስክሪን ጥሩ አድርጎ ይገልጻቸዋል፣ ስለዚህ መሰራት አለባቸው የሚል እምነት አለ? ወደፊትም ትቀጥላለህ? ባውሎ ኮሊዮ ስሙን ሰምቻለሁ፣ ግን ምንም መጽሐፍ አላነበብኩም። ዝነኛም ነገር ነው። ያ የእሱ አመለካከት ነው። ምናልባት የእሱ ማቴሪያል ለፊልም አይሆን ወይም በጣም መንፈሳዊ ሊሆን ይችላል፣ ወይም ቀናይ ሊሆን ይችላል። ሁሉ ኦዲየንስ ነው። ከደራሲ ከወጣ በኋላ ዳይሬክተርም ብለው ስም ተሰጠው እንጂ ሁሉ ኦዲየንስ ነው። እና ዳይሬክት ማድረግ አላረገ ሰዎች የዛን የጽሁፍ ቁስ እንዳፈለጋቸው ሊተረጉሙት ይችላሉ። ዳይሬክተሩም እንዳፈለገው ሊተረጉመው ይችላል። እና ለእኔ ፊልም ተሰራ አልተሰራ ጥሩም ወይም መጥፎ ሊሆን ይችላል፣ እንደ ዳይሬክተሩ ወይም እንደ አንባቢው ቴክ ነው። እና ሁለቱ ድርሰቶቼ ፊልም ሆነዋል። ለመጀመሪያው ደስ አላለኝም። ይህን ያህል ጥሩ ፊልም አልነበረም። ምናልባት ያኔ ቴክኒኮቹ አልነበሩም፣ ወይም ገና ፊልም ማንሳት መጀመር የነበረበት ጊዜ ነው። የግለሰብ አመለካከት ወይም አሰራር ሊሆን ይችላል። አይራን ነው ይሄኛውን ፊልም የሎሚ ሽታን ፊልም ቴክኒኩ ጥሩ ቴክኒክ አለው። ሲኒማቶግራፊ በጣም ግሩም ነው። ክተሮቹ በጣም ናይስ ናቸው። ግን ከጽሁፉ ዋናው ጽሁፉና እንትኑ የፊልም ስክሪፕቱ የሚዛንቁበት አንዳንድ ቦታዎች አሉ። ሰምታይምስ አይዲዮሎጂካል ይመስላል። ለምሳሌ መንግስቱ ኃይለማርያም ጠርሙ እኔ ያን እዛ ውስጥ ያ ነገር የለም እና ሚኒንግም ያዛባል። ምክንያቱም ልክ ሰው መንግስቱ ኃይለማርያም ጠርሙስ የረቡርና ፍቅር ለስላሴ ታደሰ ነው የታደሰ ፍቅረ ስላሴ ሲሞት የቴክኒክ ኮንፍሉንስ አለ እና አዚፍ መንግስቱ የገደሉ ያስመስላል። ስቶሪ ውስጥ ያ የለም። የዚ አይነት ትንሽ ፖለቲሳይዝድ ይሆናሉ እና ቴክኒኩ ሪሊ ቢዩቲፉል ነው። ትልቅ ልጁ ደግሞ ሁለተኛ ፊልሙ ነው። ናይስ ሪሊ ታላንት ያለ እዛ ውስጥ ግን አወራረሱ ላይ ትንሽ ቅር ብሎኛል። ግን አጠቃላይ ወደፊትም ፈቃድ ማቴሪያሉን ሳታነብ ሎሚ ሽታን ሳታነብ ካየኸው ኢስ ሪሊ ጉድ ፊልም። ያስታነጻጽሮ አንዳንድ መዛነቅ ይኖራል። ቢሆንም የእሱ ቴክ ነው። ዳይሬክተሩ እንዲያይቸዋለሁ ካለ አያላ ወይም እንደዚ ነጻነት ስጠው የትርጉም ነጻነት ለተደራሲው ስጠው የትርጉም ነጻነት ትሰጣለህ። የማይፈልጉ ይኖራሉ፣ ሮንግ ነው የሚሉ ይኖሩ ይችላሉ። ግን አብርሃም ብዙ ጊዜም ስለማይሳካም ነው መጽሐፍን ወደ ፊልም ሲቀየር ያደክመዋል። ያ ያደክማል ነው ከ20 ዓመት በላይ ከኢትዮጵያ ውጪ ነው
እየኖርክ ያለው እንግዲህ እንዳላስከፋ እንጂ ባይተዋርነህ ማለት ነው ሰው ሀገር ስትኖርና የባይተዋርነት ስሜት እየተሰማ አዲስ ባህል ውስጥ አዲስ ያኗኗር ስርዓት ውስጥ እየኖርክ ምናልባትም ካልተወለድካቸው ብዙ ሰዎች ጋር አብረህ እየኖርክ በጥልቀት ኢትዮጵያዊነትን የሚገልጹ በጥልቀት የኛን የዕለት ተዕለት ኑሮ የሚዳስሱ በጣም ለታችኛው ማህበረሰብ ለኢትዮጵያዊነት መንፈስም ቅርብ የሆኑ ስራዎችን መስራት ከባድ ይመስለኛል እና ምን ኃይል ያግዛሃል ያንን ክፍተቱን ሁሉ ሞልተህ በመላት ስራዎችህ ለመስራት ምን ኃይል ያግዛሃል ጉልበትም ይሆነህ ነገር ምንድነው ብዙ ጥያቄ ነው አንተ ላይ አመጣው አንደኛ ባይቷርነት ያልከው የትም ባይቷርነት ሊሰማኝ ይችላል ነው አገርም ውስጥ ነው ባይቷርነት ሊሰማ ይችላል ነው ኦን ዘ ስትሪት የምትሰራበት ቦታ ያለ ነገር ነው የኃይል ምናምን ያልከው ነገር ግን እኔ ምን እንዳመጣልኝ ነው የምጽፈው ይሁን ሐሳብ ካለኝ ስራ ሃርድ ነው መሰራው ይሁን ሐሳብ ከመጣልኝ ነው ቀመጣለሁ ሰራዋለሁ ከዛ በላይ ኃይል ያለኝ አይመስለኝም just I'm a regular guy doing regular things but seriously ስለዚህ ሐሳቡ ነው ጉልበት የሚሆነ ማለት ነው ያ ሐሳቡ ነው ባይተዋር በመሆኔ ያንን የባይተዋርነት ስፔስ ለመሙላት በማረገው ጥረትም ማለት ነው አይ ዶንት ኖው ለዛ አይመስለኝም ለኔ ድርሰቶች ላይ በተለይ ቀደም ያሉትንም ከመረቅ እንግዲህ ስላላነበብኩት የግርጌ ማስተዋሻ ብለ የምትጨምራቸው ታሪኮች አሉ። አሁን ብዙ ጊዜ የግርጌ ማስተዋሻ በተለመደው ያጻጻፍ ስርዓት ውስጥ የታሪክ መጽሐፍት ላይ ምናገኘው እንደ ማስተዋሻ ተጨማሪ ነገር እየተባለና ይሄንን ነገር ወደ ስነ ጽሁፉ ስታመጣው ምን ስሜት እንዲፈጠር ነው? ይሄንን ማነሳለህ ለምንድን ነው? አንዳንድ ጊዜ ከመደበኛ ታሪኩ አይወጡትም ወይ አንባቢው የግርጌ ማስተዋሻዎች ውስጥ ሌላ ታሪክ ይሰራና አንዳንድ ጊዜ ገጾቹን ብዙ ይሆነበታል አንዳንድ መጽሐፍ ላይ እና አይወጡትም ወይስ እንዲወጡ እንፈልገ ነው ሆን ብለህ ነው እንደዛ የምታረገው ያ ይወጡ ምን ይሰራሉ አንዳንድ ፒክኒክ ይወሰዱ ምን ብዙ የጃናር ክፍፍል ታለ ልቦለድ ግጥም ለነዚህ አይመቸኝም ሶ ዋይ ኖት play with every genre በሁሉ ጃነር ለምን አትጫወት ምን የሚከለክል ነገር አለ ምን እንደሚያከፋፍል ነገር አለ እነዚህ ፉትኖት ተቀም ስነ ጽሁፍ ከመግባቴ በፊት ሳይንቲፊክ ሊትሬቸር ታነባለ ወይም የታሪክ ወሬባ እና ፉትኖት አለ የቀለጠ ፉትኖት ምናምን አለ የመጽሐፍ ዝርዝር ደራሲ ዝርዝር ምናምን ኦኬ እና ስነ ጽሁፍ ስገባ ያለኝ እውቀትም ያ ያና ማለትና ጠይቃለ why not do it like that you know ግን እንደዛ ስታደርግ ከአጻጻፍ ጋር እኔ ቴክኒክሊ ሆነ የሚያስችለው መከላከያ ማቀረብም አለብ why is that ሁለተኛው ከመጀመሪያ ልምዴ ብቻ ሳይሆን ሁለተኛው የሚሆነው ደግሞ በመጽፍበት ወቅት ችግር አለ ችግሩ ምንድነው ቅድም ሻይ ሲያመጣልኝ ቡና ብለው ነው ነው you know ለስላሳ ብሎ ምን ይሄን አስመረጠኝ አርቢትራሪ ነው ወይስ አስቤው ነው ወይስ ኦኬ ቢዩስ ዳሎ ቢዬ ነው እና እነዚህ አማራጮች ፉትኖት መሆን ይችላሉ ኦኬ ሻይ ይላል ነው እና ፉትኖት አረግና ቡና ያልወሰድኩበት ምክንያት ምናምን አመስል ሶ ሁኔታ በኢንፎርሜሽን ይዳብራል እንደገና ደግሞ ህይወት ልክ እንደ ሹካ የተለያየ አቅጣጫ ይዛ ትሄዳለች የማንም ሰው ህይወት እንደዛ ነው አንድ ሞመንት ነው የሚወስነህ በመንገድ ላይ ስትጓዝ ምርጫ አለ አንድ ሁለት ሶስት የተወሰነ አንዱን ትወስዳለህ ወይ ገደል ይሆናል አንዱን ትወስዳለህ ሜዳ ይሆናል ፌት አለ እዛ ውስጥ እና ያ ቴክስቱም ልክ እንደ ሰው ልጅ ህይወት እጣዎች ይኖሩታል እና ያ እጣዎች የሚመረጡበት መንገድ አጋጣሚ ሊሆን ይችላል ወይም ፕሎት ዲዛይን ያረከው ሊሆን ይችላል ግዴታ ሊሆን ይችላል የዛ የድርሳን ግዴታ እና እንደዛ ለማሳየት ነው ከመጀመሪያው ልምዴ ሳይንቲፊክ ሊትሬቸር ሳነብ ነበር
سنابت چیزی بتکم منی ارگال تصنوالو دامن تکمالو نزد نزد نگرشو مایتم. سر ازی کسر بیت یه موت آت نگرم. مادت یه سنت اوفو هدجگاتو آدله دام سری به دلم دو میباده. آن کدام یه نسوله من دلم دوی یه سنت اوفا کرد نو. فوتنوت منو رد لباد. وی ساینتیفیک لیتریچرند تبارو ساین ساین یه تنات ورکاتو چلاینو که دواش اگری تاریک نگروش لاینو یه تباله خودت نیادمو لبولر سیت آفن دیمون لب تا چر لبولر گوندی نو. Yeah, I mean, literally, since of liberating now یلو هنر هدیه تو حال. I mean, it's آیانو مهی. Since of liberating که هنر به فرمون مون لب. بان تسرار مون لب. دفترلک سپرتون مال لب. دفترلک مچاوت مچال لب. نه یعنی چهات ال ماسکوم کوداوت کیاست؟ Really سنت اوف لیبریتینگ این اوایلز نت ایا وقت آن درازی نمیون آمبابی نه این مسئله اینال آهن کدوم دال که نت آلمون مفلاق کوتوم یانشون دوستگی راسی نالات آنام این why I'm doing this آلات آنام اندیست تیکای اندان دنگری تاریک وقت چلای لجگز آب هریاتن بزرگ زیت تک کماله نسون به حالا لای مدارو بله جو چونیون باعث اوت شلای اندانی نباید دکا کمی مثلا ماند دم ساله یه فتحت ایاکی یالی مثل اینجا لام مزگو فتحت هم طول ناتو تبدیل وانج اینجا ران ناتو نج دزین دزی لومیش تلایم سمتا تلک یه فتحت ایاکی آن سال توی متسراب بد بدال داره ویم دمو فکر است سلاسی لایم سمتا گوادنیو چویه میاد رگود میستوی متسایکوت ایاکی دین دیالن همه مات نباغن علیم لکن دزد نه مهابرای فته بات آمی میاست چند نکه گودن نگله سه وچ نه چه میاست ای میچو گله سه وچ که زاوار یانن دال کو لیجو چیزیالو فتیه تامو زاستوری لای فتیه تامالی جال منام این دیتا موست دوم آدم رتا فتیه تامو سه وچ یاسا سوتال بلم تنه مدمو آنتانا لأن يجني يا قلة سبنا مايا كذا يا بالله تاريخنا مين كتلو كذي اللي يلا ميلو لجوج شو ملأك زيكا كان السنة كر بزوج زي يلا جنة توستوا جنة يلا جوج تاريخك بعمل ساتم دكانا بيون تام باون باون الناتم يترك عبدي نا ناتو تاريخك شو يتلاقي يلا جوج كمون ناتو يتنسى يتلاقي يلم دال ناتو يتلاقي بيت سبوست نو يمرقود يتلاقي سفر نو يمرقود بين كلو ميل جنة ترزة تاجو بمتر كاجو نا بدل كتامل كاجو نا تاجو يام مسح سلا تاجو من أربعة كادو جوا على سلونا مين ملك كتوجو تل كنا تو مين متاو نا لجوج جن دجاج مهم التانة سابت ترزة تاير جم لجنة هاي موتن يميل سميت نو ويس من دنو على كلا جوج كي تلاقي سميت سلا الله نو ما مجمع ليترالي ديفايس ليهون شلا مالت تلك أنا يا لجنة سنسي ترك يا لبتن هني تا لما برارة متكم بثنيه نشلا من دنيا ولتنيا يا لجنة سنجزي ما يود دامين I don't know يا لجنة سنجزي ود دالو طول جزينا نعروشين بغلس ما يبغزينا با conflict سس conflict نيا الله متماما نيا الله يعني بزو نايس نعروشة ما يا يام nostalgic كنتلي سات حال ينافكوت سمیت سه تالس ازی، you know، لیریکال بونان انگار آن است اچیوال. سل کدام کدام نگاه کنم که دهر زمان آویز عافی نو آدم ایلان بیسان زوف سوچ نه دهر زمان آوی نت لای یالو بزو یا مکرا منگرود یا مرادیس منگرود یال تیره باچو منگرود نبارو چونی مت از نگرود چالو. یعنی نل بگ علت درجه هدات دیس یک علت عصف هفوتن اندوم یوزدال منگر لاین مسالی ماکارونی میبلو سوچن ماکارونی نیو چو میل اینت کال که زاوچیدمو اندارکو با اونی نبرو سوچن با اون من نگاچون سوچ درست سیتاف یا اونه تا ولم نز ابراک نوی بالا نه سوچو سیز فولن سمت چون ملکات چون نه گذشت چون لذیل لذیق ایران ولم میل اندکرگی ماست وش او این دماغی بیان ادرگو یه نگرونال آنتا درست توش گفتن سمتا نزیه و تکرانی با اون من نگات چون سوچ بس من میگه تا کمک تاریکوست تاسک باد چوال ایه انتنایلهم یا کی استایکت لمن نز افکوگلیم
እንዴት እንደዚህ አድርገ ጻፍከኝ ወይ እንዴት እንደዚህ አድርገ ተጽፈዋለ የሚል ጥያቄ መጥቶብህ አያውቅም? ይዛን ጥያቄ መጥቶብኝ አያውቅም። በመጀመሪያ ስጽፍ እንደመጣልኝ ነው የምጽፈው። እንደ በኋላ ፖስት ሞደርን አጻጻፍ ነው ሲባል ነው ነገሮችን ነው ስለ ነገሮች ማወቅ ዘነገሮች ማወቅ የሞከርኩት ግን እውነታ ውስጥ ያሉ ሰዎችን ፊክሽን ውስጥ ማስገባቴ የተቀየመኝ ሰው ወይም ለምን እንዲያረክ ያለኝ ሰው የለም። ግን አንተን አልያዘህም ማለት የተለመደ ሆኖ ታነባለህ። ከድርሰት ዓለም ሰዎች ጋር ብዙ ጊዜ ውሎም ጨዋታውም አለ። የነሱ ንባቦች ስታይ በርግጥም በእውን የሚታወቁ ሰዎች ድርሰት ውስጥ አሉ። ስማቸው፣ ገጻቸው፣ መልካቸው ተቀየሩ። አይ እኔ በቃ የመጣልኝ እንደዚህ ነው ይሄንን ነው መጻፍ ያለብኝ ብለህ ስትል ያዝ ያረገህ ነገር የለም? ስለ ዓለም ጠቅላላ መጻፍ አለበት ማለት ስለ ሁሉ ነገር መጻፍ አለበት። ስለ ሁሉ ነገር ስትጽፍ ሪል ነው ወሰር ሪል ነው ብለህ ነው ያልከው ነገር ግለሰብም ይሁን ወይም ቲንክ ነገሮች ምን ያህል ሪል ናቸው? ፊክሽናል ያን ሪል ያልከው ነገር ውስጥ የልብ ወለድ ሚስ ኢንፎርሜሽን ፊክሽናል ኤለመንት ፊክሽናል ንጥረ ነገር አለው። ፊክሽናል የምትለው ነገር ውስጥ ደግሞ የሆነ የእውነታ ንጥረ ነገር አለ። እነዚህ ተዛንቆ ያሉበት ዓለም ውስጥ ነው ተያይዞ ያሉበት ዓለም ውስጥ ነው ያለ ነው። በቀለ ጥሩ ሰው ነው ልትል ትችላለህ። አንተ እኔ አይደለም ማለት ነው ምን ይውሸት ነው እና በቀለ መጥፎ ሰው ነው የሚለው ነገር ሊገን ይችላል። ምን ፊክሽኑ ሪያል ይሆናል። ሶ ዊ ዶንት ኖ which is fiction which is real። ሶ በዚህ አይነት ወርልድ ውስጥ እውነታ ላይ የማየውን ሰው I have the ልክ እንደማየው ፊክሽን ልሰጠው እችላለሁ። ክፉ ነገር አይደለም። በሌላ መልኩ ደግሞ እውነታን ለመረዳት ከፊክሽን የበለጠ ኢንስትሩመንት የለም። አክሰስ ይሰጣል ለተለያዩ እንደፈለገ አክሰስ የግለሰቦች ውስጥ የመግባት መብት ይሰጣል። ምክንያቱም ልቦለድ ነው የራሱ ኮድ አለ የራሱ መነቃነቅ አለ ስቲል እየታከክ ነው የምትሄደው ከእውነታ ጋር እና እንደዛ ይመስለኛል።